ሰላም የተከበራችሁ ውድ ቤተሰቦች ለዛሬ በታሪክ ማስታወሻነት ወደናንተ ልናደርሰው የወደድነው የመጨረሻው ንጉስ ቀዳማዊ ኃይለሥላሴ ከዙፋናቸው ከወረዱ በኋላ የእስር ህይወታቸው ወይም የእስረኝነት ኑሯቸው ምን ይመስል ነበር እንደዚሁም ሚስጥራዊው የጣት ቀለበት እንዴት በደርጎች እጅ ሊገባ እንደቻለ የምናይ ይሆናል ይህንን ታሪክ የጻፉልን ጻፊ ዘነበ ፈለቀ ወይም ገስጥ ተጫኔ ነበር በሚለው መጽሐፋቸው ላይ ነው እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ስል በአክብሮት ጋብዛለሁ በታላቁ ቤተ መንግስት የንጉሱ የስረኝነት ኑሮና የጣት ቀለበታቸው ሚስጥር ቀዳማዊ ኃይለሥላሴ ያንዶር ተኩል ወይም ከመስከረም እስከ ጥቅምት አጋማሽ ድረስ ያራተኛ ክፍለ ጦር ግቢ ቆይታቸው በኋላ ከደርግ ጋር ወደ ታላቁ ቤተ መንግስት እንደተዛወሩ ለማረፍ የተመረጠችላቸው ወይም እስከ ህይወታቸው ፍጻሜ በእስር የቆዩባት ቤት በአራተኛ ክፍለ ጦር ግቢ ከቆዩባት ቪላ ቤት በመጠን እንብዛም የማትሻል ነበረች እርግጥ በንጽህናዋና በቤት ዕቃዎች አደረጃጀቷ የቤተ መንግስት ጠረን ነበራት ይህች ቤት ምናልባትም የቴጌ ጣይቱና ያጼ ምኒልክ ልፍኝ ወይም እሳቸው ራሳቸው በልጅነታቸው ዘመን ከልጅ ኢያሱ ጋር ባጼ ምኒልክ ፊት እየተመላለሱና እጅ የነሱ ሞገስ ያገኙባት እንዲሁም የቤተ መንግስት ስርዓት የተማሩባት ወይም ንግስት ዘውዲቱ ወይም ራሳቸው ከነገሱ በኋላ ያስገነቧት እንደነበረች እገምታለሁ ምክንያቱም እንቁላል ቤት እየተባለ ከሚጠራው የቤተ መንግስቱ ጥንታዊ ህንጻ አጠገብ በመሆኗና አገነባቧም በዚያን ዘመን ከተገነቡ ህንጻዎች ጋር ተመሳሳይነት ያለው በመሆኑ ከእንቁላል ቤት ጋር ተያይዞ ከተገነባ ህንጻ ጋር አንድ ጎኗን ስለተከፈለች ነው ይህች ቤት ልክ አራተኛ ክፍለ ጦር ግቢ እንደነበረችው ቤት በቆርቆሮ አጥር የተከበበች ነበረች የጠባቂዎቻቸው ያየሩለድ ኮማንዶዎች የጥበቃ መፈራረቂያ ቤት ከፊት ለፊቷ ይገኛል አራተኛ ክፍለ ጦር ግቢ በነበሩበት ወቅት እንዲጎበኙአቸውና እንዲያገለግሏቸው ከተፈቀደላቸው ሰዎች በስተቀር ሌላ ማንም ዝር አይልም አልፎ አልፎ በሻለቃ ካሳ ያራጋው ወይም የደርጉ የስረኛ አስተዳደር ኮሚቴ ሊቀመንበር ፍቃድና በኮሎኔል ዳንኤል አስፋው ኡቅና አንድ ጸጉር አስተካካይ በቅጡ የተፈተሸና በቁጥር የተወሰነ ለደህንነታቸው ሲባል በኤሌክትሪክ የማይሰራ የጸጉር ማስተካከያ መሳሪያ ጋር እንዲጎበኛቸው ይደረጋል ለዚያውም አንዳንድ ጊዜ ዛሬ መስተካከል አንፈልግም እያሉ ስለሚያስቸግሩ ሰውየው ወደ ማረፊያ ቤታቸው የሚገባው ፍቃደኛ ከሆኑ ብቻ ነበር በዚህ ሁኔታ ኑሯቸውን እንደቀጠሉ በውጭ ሀገር ያስቀመጡትን ገንዘብ እንዲመልሱ ሲደረግ የቆየው ጉትጎታ ከጥር ወር በኋላ ይመስለኛል ከፍተኛ ደረጃ ላይ ደረሰ ውትወታው ስለበዛባቸው ይመስላል ከልጃችን ከልዕልት ተናኝ ወርቅ ጋር መክረን መልስ እንሰጣለን የሚል ፍንጭ ሰጡ ከልጃቸው ጋር የሚያደርጉትን ምክክር ይዘት ለማወቅ መኝታ ቤታቸው ውስጥ ስውር መቅረጸ ድምጽ ተጠመደበት ከዚያም ልዕልት ተናኝ ወርቅ ከታሰሩበት መተው እንዲያነጋግሯቸው ተፈቀደ ተፈላጊው ቃል በመቅረጸ ድምጹ እስኪገባ ድረስ የልዕልቲቱ ጉብኝት እንዲደጋገም ተደረገ በዚህ በኩል የደርጉ ዘመቻና ጥበቃ ኃላፊ ኮሎኔል ዳንኤልና የንጉሱ ልዩ ጠባቂ ያየሩለድ ቡድን አዛዥ የነበረው የመቶ አለቃ አህመድ መሐመድ ያደረጉት ጥረት ቀላል አልነበረም መቶ አለቃ አህመድ የሐረር ተወላጅ መሆኑ ስለገለጸላቸው የሀገራችን ልጅ እስከ ማለት መግባባት ጀምረው ስለነበር ልዕልት ተናኝ ወርቅን ለማነጋገር ተደጋጋሚ ጥያቄ እያቀረቡለት እርሱም ሳያመነታ ጥያቄያቸውን ሲያሟላ ቆየ እርሳቸው ግን ከልጃቸው ጋር ሲነጋገሩ የነበሩት ውጭ ሀገር ስለተቀመጠ ገንዘባቸው ሳይሆን ስለቤተሰባቸው ደህንነት ነበር በዚህ ምክንያት በሌላ መንገድ ቢሞከር የተሻለ መሆኑ ታምኖበት ከዙፋናቸው በወረዱለት ለምርመራ ጉዳይ ሊጠበቁ ይገባል ብሎ የምርመራ ክፍሉ ከብሔራዊ ቤተ መንግስት ከወሰዳቸው ንብረቶቻቸው ውስጥ በልዩ ልዩ ሻንጣዎች በታጨቁ ሰነዶችና ሌሎች ቁሳቁሶች ላይ ተኮረ በዚህ ጉዳይ ላይ የሀገር ውስጥ ደህንነት ሚኒስቴር የምርመራ ሰነድ እንዲህ ይላል። በሻንጣዎች ውስጥ የተቀመጡትን ነገር ለማወቅ ባለመቻሉ መርማሪው ቡድን በቅድሚያ ሻንጣዎቹ እንዴት ይከፈቱ የሚል ጥያቄ ለማንሳት ተገደደ። በዚሁ ጉዳዩን በተመለከተ የንጉሱ ባለሟሎች በጥያቄ ላይ እንዳሉ ንጉሱ የመንፈስ መረበሽ ይታይባቸው ጀመር። እንደ መበርገግና መቃዠትም እየሞከራቸው ቀለበቴን ምን ልታደርጉት ነው? ቀለበቴን መልሱልኝ እያሉ ስለወተወቱ መርማሪው ቡድን ቀለበታቸው ላይ እንዲያተኩር ገፋፉት። መርማሪ ቡድኑ ቀለበታቸውን እያገላበጠ ሲመለከታት በላይዋ ላይ በልዩ ጥበብ የተቀረጸች ትንሽ ቁልፍ መክፈቻ አገኘ። በዚህ ቁልፍ አማካኝነትም የንጉሱ ሻንጣዎች ተከፈቱ። በመጨረሻም በራሳቸውና በልጃቸው ስም በስዊዝ ባንክ ያስቀመጡትን የገንዘብ መጠን የሚያሳዩ ሰነዶች ተገኙ በማለት የምርመራ ጽሑፍ አትቷል። አስገራሚዋ የቀዳማዊ ኃይለሥላሴ ቀለበት ከነጭ ወርቅ ወይም ከብር የተሰራች ትመስላለች። የፊት ለፊቷ ጎባባዋ አካሏ በአራት ማዕዘን የተሰራ ሙዳይ መሰል ቅርጽ ያለው ሲሆን በሚያንጸባርቀው የአልማዝ ፈርጧ ላይ በዋና አካሏ መሰል ቁስ የተቀረጸ የቅዱስ ጊዮርጊስን ምስል በሚመስል ንድፍ ተለብጧል። ከጎን በኩል ሲጫኗት በረቀቀ ብልሃት የተሰራች ትንሽ መክፈቻ እንደ ሴንጢ ተፈንጥራ ብቅ ትላለች። ይህችን ተአምረኛ ሚጢጢ መክፈቻ የተመለከታት ማንም ሰው የንጉሱን ልዩ ልዩ ምስጢራዊ ሰነዶች መያዣ ሻንጣዎችን ከፈተች ቢባል ማመን ያስቸግረዋል። ይህቺ መክፈቻን በሆዷ ደብቃ የቆየችው ቀለበት ንጉሱ ዘወትር ከጣታቸው የማይለዩትና ፎቶግራፋቸውን በተመለከተ ቁጥር በጣታቸው ላይ የሚያያት መሆኗን ሲያውቅ ደግሞ ይበልጡን ይገረማል። ምናልባትም እኮ የዚህን ቀለበት ምስጢር ከቤተሰባቸው ውስጥ አንድም ሰው አያውቅ ይሆናል። በዚህች ቀለበት አማካኝነት የተገኙ ሰነዶች ታስሰው በስዊዝ ባንክ አያሌ ገንዘብ ማከማቸታቸው ታወቀ። ይሁን እንጂ ባንኩ በሰነዶች አስረጅነት ገንዘቡን ለኢትዮጵያ አላስረከበም። ከዚህ በኋላ ቀዳማዊ ኃይለሥላሴ ከሀገር ወስደው ወይም በውጭ ኩባንያዎች ካሏቸው አክሲዮኖች ያሏቸውን ጥቅም በስዊዝ ባንክ አስቀምጠዋል ስለተባለው ገንዘብ ያነሳ የለም። ቀዳማዊ ኃይለሥላሴ ታላቁ ቤተ መንግስት በደርግ ጽሕፈት ቤት ውስጥ በምትገኘው ማረፊያ ቤታቸው አጥር ግቢ ውስጥ ተወስነው ሲኖሩ በርካታውን ጊዜ በጣም የመመሰጥና በሐሳብ የመንገላታት አልፎ አልፎም የመነጫነጭና የመበሳጨት አኳኋን ይታይባቸዋል። እንዲሁም ይህ ስሜት ገለል ሲልላቸው ደግሞ አልፎ አልፎ ቀልድ ይሰነዝሩ እንደነበር እርሳቸውን ይጠብቁ የነበሩ በቅርብ የማውቃቸው ወታደሮች አጫውተውኛል። አንድ ጊዜ ጸጋዬ ሳይንቴ ወደሚባል የ50 አለቃ ጠጋ ብለው ያነገበውን ኡዚ ጠመንጃ በእጃቸው እየነካኩ የት ሀገር ስሪት ነው በማለት ይጠይቁታል። እርሱም ጠመንጃውን የእስራኤል ስሪት መሆኑን ሲነግራቸው እኛ ነና ገዝተን የሰጠነህ ይሉታል። አዎ በህዝብ ገንዘብ ብሎ ሲመልስላቸው በመጠኑ ስቀው የህዝብ ገንዘብ ያልከውን እኛ ካልፈቀድ ነው ይሆናል ለመሆኑ ተምረሃል ብለው ጠየቁት። አልተማርኩም ጃን ሆይ። ለምን አልተማርክም? ገና በልጅነቴ ወታደር መሆን እመኝ ነበር። እርሶ ደግሞ ገፍቶ የተማረ ወታደርነት እንዳይገባ ብለው ከልክለዋል ማለትን ስለሰማው ገፍቻ አልተማርኩም በማለት ሲመልስላቸው እየቀለደ መሆኑ ገብቷቸው ከት ብለው ከሳቁ በኋላ ሞኝ እኛ መሰልነህ የተማረ ወታደር አይሁን ያልነው አለቆች ናቸው እንዳትበልጣቸውና በስልጣናቸው እንዳትቀመጥ ፈርተው ብለው እርሳቸውም እንደቀለዱበት ነግሮኛል። የ10 አለቃ ካሳውን አረሩ የሚባለው በበኩሉ የቀለዱበትን ሲነግረኝ ሳቁ እየቀደመው ነበር። የፊት ለፊት ጥበቃ ተረኛ ሆኜ በቆምኩ ቁጥር እርሳቸውም በረንዳ ላይ ቆሙና ዘለግ ላለ ጊዜ በመገረም ሲያዩን ቆይተው ተመልሰው ይገባሉ። በተደጋጋሚ ይህንን ሲያደርጉ ነበር። ምናልባት በውጭ ሀገር ወታደር እያስጠበቁኝ ይሆን እንዴ ብለው ያሰቡ ይመስለኛል። አንድ ቀን ረፋዱ ላይ በእርጋታ እየተራመዱ ቀረቡኝና አንተ የኛ ሀገር ሰው ነህ ብለው ጠየቁኝ። አጠያይቃቸው የምር ነበር። ምናልባትም በአማርኛ ያናገሩኝ በትክክል ኢትዮጵያዊ መሆኔን ለማረጋገጥ ፈልገው ይሆናል። በተጠንቀቅ ቆሜ አዎ ነኝ አልኳቸው። በመገረም እየተመለከቱኝ ትውልድህ የት ግድም ነው ብለው ጠየቁኝ። ጎንደሬ መሆኔን ስነግራቸው ንጉስም እንዲህ ይስቃል እንዴ ብዬ እስከማስብ ድረስ በሳቅ ተንከትክተው ለመሆኑ ጎንደሮች ሰምተዋል ብለው ጠየቁኝ። እኔም በንጉስ ፊት የማይሳቅ አይነት ሳቅ አመለጠኝ በማለት ነገረኝ። ያስር አለቃ ካሳውን አረሩ ማለት ቁመቱ በጣም አጭር መልኩ በጣም ጥቁር ሲሆን ድዱ የከሰልፍም አይኑ ድልህ የመሰሉ ናቸው። በዚህ ላይ እንደ ነብር ዥጉርጉር የሆነ ያየር ወለድ የደንብ ልብስ ለብሷል። ንጉሱን ምን ያህል ያሳቃቸው እንዲህ አይነት መልክና ቁመና ያለው ሰው ጎንደሬ ነኝ ማለቱ ነበር። እንግዲህ በውስጣቸው የፊውዳል ቀልድ አለች አይደል? እርሱ ግን በትክክል ጎንደሬ ነበር። ንጉሱ በብዙ ሁኔታ ብስጩና ቁጡ ሆነው ነበር። ይሁን እንጂ የዓለም ቀይ መስቀል ኮሚቴ ተወካዮች በጎበኙዋቸው ወቅት ስላጠቃላይ ሁኔታቸው ለቀረበላቸው ጥያቄ በደህና አያያዝ ላይ እንደሚገኙ መልስ መስጠታቸው አስገራሚ ነበር። ለብቻቸው ባደረጉት ውይይት ምን እንደተናገሩ ግን አላውቅም።